ስም አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን በመላው አለም የምትገኙ የክርስቶስ ልጆች በቀራኒዎ አደባባይ በእጸ መስቀል በደሙ የዋጃችሁ የገዛችሁ አእይንተ እግዚአብሔር አበው ካህናት አሃው ዲያቆናት የቤተ ክርስቲያን ጌጦቿ ምእመናን ከዋክብት ሁላችሁ እግዚአብሔር የሚወዳችሁ ሕፃናት ጭምር የአብ ጸጋ ይደርባችሁ የወልድ ቸርነት አይለያችሁ የመንፈስ ቅዱስ ኅብረት አንድነት ከሁላችን ጋር ይሁን ምሊተ ክብር ምሊተ ውዳሴ መዝገበ ጸሎት አቁራሪተ መዓት ሰአሊተ ምረት መዓዛ ቅዱሳን ምዕራገ ጸሎት እማምላክ ወዳሊታ አምላክ በምልጃዋ አትለያችሁ በወርቅ ልብሷም ከመከራ ስጋ ከመከራ ነፍስ ትሰውራችሁ የሰማይታት ሁሉ አለቃ ቅዱስ ጊዮርጊስ በምልጃው ከናንተ ጋር ይሁን በጸሎቱም ይራዳችሁ የቤሩታዊቱን ሴት ከዘንዶ አፍ እንዳዳነ እናንተንም ከሚያስፈራ የአጋንንት ፈተናና የክፉ ሰዎች ሐሳብ ይሰውራችሁ በደረቅ ግንድ ላይ ታስሮ ደረቁን ግንድ እንዳለመለመ ሕይወታችሁ ቤታችሁ ንብረታችሁ ሁሉ የለመለመ ይሁንላችሁ የሰራዊት ጌታ ጊዜ አብሔር ዛሬ ደግሞ ለዐሥራ አንደኛ ቀን የአብይ ጾም ዕለት ስላደረሰን እናመሰግነዋለን እናከብረዋለን ለዘላለም እንሰግድለታለን አንደበት የሚያመሰግነው ሁሉ እሱ ነውና ከዘላለም እስከ ዘላለም በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልልን ዛሬ የምንመለከተው ለሆድና ለእንጀራ የምትሰሩ ከእግዚአብሔር ዘንድ በረከት የላችሁም በሚል ኃይለ ቃል ይሆናል ይህም ለመጀመሪያው ፈተና የኢየሱስ ክርስቶስ የአምላካችን መልስ ምን እንደሆነ በማቴዎስ ወንጌል ምዕራፍ አራት ቁጥር አራት ላይ የምንማርበት የወንጌል ትምህርት ነው ሰው ለሰው አስታዋሽ ሰው ለሰው አሳሳቢ ስለሆነ በልቡና የሚያሳድር በአይምሮ የሚቀርጽ የቃሉ ባለቤት ያው ጊዜአብሔር የምትሰሙትን ቃል ሁሉ በልቡናችሁ ጽላት ይጻፍላችሁ ትላንት እንዳየነው ፈታኙ ዲያብሎስ በቀረጢት ትኩስ ዳቦ ይዞ በእጁም ሁለት ድንጋዎች ይዞ የእግዚአብሔር ልጅ ከሆንህ እነዚህ ድንጋዎች እንጀራ እንዲሆኑ አለው የሚለውን ተመልክተናል አይ ድንጋውን ትተህ ምነው ዳቦ የለ ስጠኝ ቢለው አባቱን አዳም በመብል ምክንያት ከገነት እንዳስወጣው እሱንም እንዲሁ ብሎ አሰበ አላወቀውም አልተረዳውም የአዳም አምላክ መሆኑን የፍጥረት ሁሉ ባለቤት መሆኑን ገና አላወቀም እየተጠራጠረ ነው የእግዚአብሔር ልጅ ከሆንህ በሚል ነው ፈተናውን ያመጣው ድንጋውን ደግሞ ወደ ህብስትና ወደ እንጀራ ለውጠው ደግሞ ይኸው ለእኔ ታዛዥ ነው ብሎ ሊፈትነው መጣ ይህን ድንጋይ እንጀራ አድርግና እንብላለው አለው ብላ ተርብሃል አለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሰላሙን ፍቅሩን ጸጋውን በእናንተ ላይ እያድርግና የመለሰለት መልስ አለ ወንጌሉ እንደሚነግረን ዋአውሳአ እግዚ ኢየሱስ ጌታችን ጌታ ኢየሱስ መለሰ እንዲህም አለ ቤሎ ጽሑፍ ከማአኮ በህብስት ክመ ዛያሀዩ ሰብ ሰው የሚድነው በህብስት በእንጀራ ብቻ አይደለም ተብሎ ተጽፏል አለው ወደዚህ ዝርዝር ከመግባታችን በፊት ዛሬ የምንመለከተው ዲያብሎስ በእንጀራ ምክንያት በሆድ ምክንያት ብዙ ሰዎችን ከእግዚአብሔር ይለያል አንድ ከኦርቶዶክስ እንዲወጡ ያደርጋል ሁለት በኦርቶዶክስ እምነት ውስጥ ሆነው ራሱ ለማይገባ ለምላምንቴ ሀሳብ ሲገዙና ሲረክሱና ሲቆሽሹ ከእግዚአብሔር ዘንድ ተለይተው ሰውነታቸው ነፍሳቸው ከስታ ስጋቸው ግን ምድራዊ የሆነውን ገንዘብ በመናፈቅ በጨለማ ውስጥ ሲወድቅ ይታያል ለሆድና ለእንጀራ የምትሰሩ ከእግዚአብሔር ዘንድ በረከት የላችሁም የዲያብሎስን ትእዛዝ ድምፅ ፈጽማችኋል ሰምታችኋልና ስለዚህ ለሆድና ለእንጀራ የሰሩ ሰዎች በመጽሐፍ ቅዱስ ውስጥ ተጠቅሰውልናል በመጀመሪያ ልብ የምትሉት የራሳችን የመጀመሪያ የፍጥረት ሁሉ ባለቤት እግዚአብሔር የፈጠረውን አዳምንና ህዋንን ነው በመብል ምክንያት ፍጥረት ሶስት የእባብን ድምፅ በመስማት የፈታኙን ድምፅ በመስማት የዲያብሎስን ድምፅ በመስማት ከገነት ተባረሩ ገነትን የመሰለ ቦታ እግዚአብሔርን የመሰለ ጌታ አጡ የብርሃን ልብሳቸው ተገፈፈ ሆድ እንዲ ነው የሚያደርገው። እንጀራ እንዲ ነው የሚያደርገው አያስፈልግም አደለም እንጀራ አያስፈልግም አደለም ምግብ አያስፈልግም አደለም ገንዘብ ለገንዘብ ብለው ግን በክፋት አካሄድ የሚሄዱትን ሁሉ የእግዚአብሔር ቀኝ እንደሚያደቃቸው ክንዱም እንደሚያፈርሳቸው የእግዚአብሔር ቀል ይናገራል ይልቁንም በእምነት ከእግዚአብሔር ተለይተው ለሚርቁቱ ኤሳው ትዚህ ይላችኋል ኤሳው የእግዚአብሔርን በረከት አልፈልግም ያለ ዛሬ ከኦርቶዶክስ ለሚወጡ ሰዎች ትልቁ ምሳሌና አባታቸው ኤሳው ነው ኤሳው የይስሐቅ ልጅ ነው እናቱ ርብቃ ናት መንታ ፀንሳ ከያይቆብ ጋር ወልዳቸዋለች አብዛኛው ስራው በጫካ ነው በአደን ነው ያይቆብ በቤት ውስጥ ነው እሱ ችግር የለውም የሥራ ጉዳይ ነው ሰው የተለያየ ሞያ አለው ያኛው አደን ያድናል ይሄኛው ቤት ውስጥ ያለውን አካባቢውን ስራ ይሰራል ችግሩ ግን ምንድን ነው ያዕቆብ እግዚአብሔር በእሱ እንዲጠራ ይፈልጋል ኤሳው ደግሞ ለገንዘብና ለሆድ ለእንጀራ የተገዛ ሰው ነበረ የእናንተም ልዩነት እዚህ ላይ ነው የሚሆነው ለምንድነው የምትሰሩት ለምንድነው የምታደርጉት ይሄንን ማወቅ ይኖርባቸዋል የእግዚአብሔር ቃል እንደሚነግረን ዘፍጥረት ፍጥረት ምዕራፍ 25 ከቁጥር 26 ላይ ጀምሮ ስትመለከቱ ኤሳው እንዴት ብኩርናውን እንደሸጠ ይነግራቸዋል? በኩርና ማለት ታላቅነት እግዚአብሔር በእሱ ላይ ይጠራል ማለት ነው ልብ በሉ እግዚአብሔር በእሱ ላይ ይጠራል የሆነውን ልንገራችሁ የተጻፈውንም ላንብብላችሁ መንፈስ ቅዱስ በእናንተ ላይ ይደር እመብርሃን ጋሻ ትሆናችሁ የቅዱስ ጊዮርጊስ ጸሎት ይጠብቃችሁ ሀገራችንን ሰላም ቤተ ክርስቲያናችንንም ሰላም አድርጎ ከክፉ ሰዎች ሁሉ በውስጥም በውጭም ከተነሱባት ጠላቶቿ እግዚአብሔር ይጠብቃት ይጠብቀን በላቲኖቹም አደጉ ይላል የኢሳቅና የርብቃ ልጆች ኤሳውና ያዕቆብ ናቸው ኤሳውም አደን የሚያውቅ የበረሃ ሰው ሆነ የአይቆብ ግን ጭምት ሰው ነበረ በድንኳንም ይቀመጥ ነበር አሁን ልብ በሉ አደጉ አደጉ ኤሳው አደን የሚያውቅ የበረሃ ሰው ሆነ የአይቆብ ግን ጭምት ሰው ነበረ ልዩነታቸው ነው ጭምት ሰው ማለት ዝም ብሎ የማይለፈልፍ ዝም ብሎ የማይንጣጣ ሶሎሞን እንደተናገረው ልክ ማሽላ በመጣር ላይ እንደሚንጣጣ ሰነፍ እንደዚህ ይንጣጣል ይላል ሳቁም በእሳት ውስጥ እንዳለ ደረቅ እንጨት ይንቋቋል ይላል አንዱ ትልቁ ነገር ክርስቲያኖች ቁጥም መሆን ነው በነገሮች ሁሉ ዛሬ ትውልዳችን ለሐሜት የቸኮለ አንደበቱ ክፋትን የተመላ መላሳቸው የእባብ ምርዝ የሆነ ጉሩሯቸው የተከፈተ መቃብር የሆነ እጃቸው ደም ለማፍሰስ የፈጠነ እግራቸው ለከንቱ ነገር ሁሉ የፈጠኑ ናቸው ይላል ከዚህ እስካልወጣችሁ ድረስ ኦርቶዶክሳያን የእግዚአብሔር በረከትን አታገኙም። የአይቆብ ጭምት ሰው ነበረ ኤሳው በአደን የነበረ ነው እንግዲህ ኤሳው አደን ብቻ ሳይሆን ደግሞ ከያይቆብ ጋር ሲነጻጸር የአይቆብ ጭምት ሰው በድንኳንም የሚቀመጥ ነበረ ማለት አዎ ለአባቱ ለእናቱ የሚታዘዝ ሰው ነበረ ይስሐቅም ኤሳውን የወድ ነበር ካደነው ይበላ ነበርና ርብቃ ግን ያዕቆብን ትወድ ነበረች ይህ ደግሞ እንግዲህ ያ እያደነ ስለሚያመጣለት የወደዋል አባት እናት ደግሞ አጠገቧ ያለውን ትወዳለች ብዙ ጊዜ አንዳንድ አባቶች ምን አይነት ችግር እንዳለባቸው ልንገራችሁ የሚደባደብ ልጅ ነው የሚፈልጉት እየፈነከተ የሚመጣ እየደበደበ የሚመጣ ወንድ የኔ ልጅ ጀግና የሌ ልጅ ተደብድበህ እንዳትመጣ ግንባሩን በለው አንገቱን በለው ድፋው እያሉ ልጆቻቸውን ወደማይሆን አቅጣጫ ኤሳዊ መንገድ የወሰዱ ወላጆች አሉ ያይቆብ ለዚህ ደግሞ እሱም ምክር አግኝቶበታል አንድ ቀን እንዲሆነ ያይቆብ ወጥ ሰራ ኤሳው ደክሞ ከበረሃ ገባ ኤሳውም ያይቆብን አለው ከዚህ ከቀዩ ወጣ ብላኝ እኔ እጅግ ደክም ያለሁና አለው ስለዚህ ስሙ ኤዶም ተባለ ኤዶም ማለት ቀይ ማለት ነው የኤዶማውያን አባት ተባለ አንድም በሌላ መንገድ ከወሰድ ነው የሆዳሞች አባት ነው የካህዲያን አባት ነው ዛሬ እምነታቸውን ብኩልናቸውን ስመክርስትናቸውን የሸጡ የካህዲያን ሰዎች ድንግልን የጠሉ መላእክትን የጠሉ ቅዱሳንን የጠሉ ያሉን አምላክ ኢየሱስ ክርስቶስን አምላክነቱን የካዱ የነሱ አባት ነው ኤሳው ያይቆብም እንዲህ አለው እንዳበላህ ከፈለክማ በመጀመሪያ ብኩርናህን ስጠኝ ሽጥልኝ አለው በብኩርና ነው የምሰጥህ አለው ያይቆብ ሁሉ ጊዜ የሚፈልገው አንድ ነገር ነው እግዚአብሔር በሱ ላይ እንዲጠራ እግዚአብሔር በሱ ላይ እንዲጠራ ቅድም ይስሐቅ ትምህርት አግኝቶበታል ያይቆብ ያልኳችሁ ይስሐቅ ነው ያይቆብ በመጀመሪያ ብኩርናህን ሽጥልኝ አለው ተመልከቱ ብኩርና ማለት የመጀመሪያ በኩር የሆነው ልብ በሉ እንግዲህ የመጀመሪያ በኩር የሆነ ሰው እግዚአብሔር በሱ ይጠራል እግዚአብሔር የሚጠራው በሱ ላይ ነው ለምን በኩር ተብሎ ስለሚጠራ ማለት ነው ብኩርና እግዚአብሔር የሚጠራበት የመጀመሪያ ሰው ማለት ነው እንደውም መጀመሪያ ለእግዚአብሔር ነው የሚሆነው በኩር ማለት ማህፀንን ከፍቶ የሚወጣው የመጀመሪያው በኩር ይባላል ከርብቃ መጀመሪያ የተወለደው ኤሳው ነው መንታ ናቸው እርግጥ ቀጥሎ የወጣው ግን ያዕቆብ ነው ስለዚህ ታላቅ ተብሎ የሚጠራው ማን ነው ኤሳው ነው ያዕቆብ ታናሽ ተብሎ ይጠራል ስለዚህ ብኩርና ትልቅ ነገር ነው ሃይማኖት ማለት ነው እግዚአብሔር አምላክ ይጠራ የነበረው ምን ተብሎ ነው ኤሳውና እስማኤል ሆዳም ሆነው ለእንጀራ ሰርተው ከእግዚአብሔር ቤት ከመውጣታቸው በፊት ቢጠሩ ኖሩ በክብር ቢኖሩ የአብርሃም አምላክ የእስማኤል አምላክ ተብሎ የሚጠራው ይስሐቅ አይጠራም ነበረ ቀጥሎ ደግሞ የኤሳው አምላክ ነበር ይባሉ የአይቆብ አይጠራም ነበረ ይስሐቅና የአይቆብ ግን በእስማኤልና በኤሳው ገቡ እነሱ ለእግዚአብሔር የተገዙ ስለሆኑ ስለዚህ ብኩርና ታላቅ ነገር ነው ብኩርና አንሽጥልኝ አለው ኤሳው ምን አለ እኔ ልሞት ነኝ እኮ ይህች ብኩርና ለምኔ ናት አለ ልሞት ነው አሁን ርቦት ነው የሚሞተው አሁን ምስር ወጥ ስላልበላ አሁን ሊሞት ነው ተመልከቱ እንዲህ ነው ዲያብሎስ የሚፈትነው በምግብ ነው የሚፈትነው እነዚህን ድንጋዎች እንጀራ እንዲሆኑ በል አለው ሰው በእግዚአብሔር ቃል እንጂ በእንጀራ ብቻ አይኖርም አሉ ብዙዎች የወደቁት ለእንጀራ ሲሉ ነው ለሆድ ሲሉ ነው እንዲ ብኩርና ለምን ናት አለ ማልልኝ እሸጥላህ ብለ ማልልኝ አለው ያይቆብ እስቲ መጀመሪያ ማል አለው ኤሳውም አለለት ብኩርናውንም ለያይቆብ ሸጣት ያሳዝናል ለሆድ ብሎ ብኩርናውን ሸጣት ብርሃን ዓለም ቅዱስ ጳውሎስ በዕብራውያን ሁለት ቁጥር 16 ላይ አንድ ነገር ይናገራል ስለ አንድ መብል ስለ አንድ መብል ተመልከቱ ስለ አንድ ጉርሻ ስለ አንድ ምሳ ብኩርናውን እንደ ሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳትሆኑ ተጠንቀቁ ይላቸዋል በኩርናው እንደ ሸጠ እንደ ኤሳው እንዳትሆኑ ተጠንቀቁ ለእንጀራ በላችሁ ለሆድ ብላችሁ ለገንዘብ ብላችሁ ከኦርቶዶክስ ተዋህዶ ከክርስትና እምነታችሁ ፍንክች አትበሉ የእግዚአብሔር ቃል በኦርቶዶክስ እምነትም ውስጥ ሆናችሁ ለእንጀራ በላችሁ አትስሩ ለሆድ ብላችሁ አትስሩ የእግዚአብሔር ቃል ይህንም የሚናገረው ዛሬ ብዙ ሰዎች እኮ የእግዚአብሔር ቃልን ራሱ ሲናገሩ የሚፈልጉት እንጀራ ፈልገው ነው ብዙዎች መነኩስ የሚሆኑት እንጀራ ፈልገው ነው ብዙዎች ቄስ የሚሆኑት እንጀራ ፈልገው ነው ብዙዎች ዩቱብ የሚከፍቱት እንጀራ ፈልገው ነው ብዙዎች አንድ ነገር የሚፈልጉት እንጀራ ፈልገው ሆድ ፈልገው ነው ኤሳውያን ናቸው ኤዶማውያን ናቸው እነዚህን ሁሉ እግዚአብሔር ይጸየፋቸዋል እግዚአብሔር ይንቃቸዋል እግዚአብሔር ይጥላቸዋል እግዚአብሔር ይለያቸዋል ረድኤት በእነሱ ላይ አድርም በኤሳው ላይ የእግዚአብሔር ረድኤት አላደረምና የእግዚአብሔር ቃል የሚነግረን ይህንን ነው ተጠንቀቁ በአንድ መብል ብኩርናውን እንደሸጠ እንደ ኤሳው እንዳትሆኑ የአይቆብም ለኤሳው እንጀራና የምስር ወጥ ሰጠው በላ ጠጣ ተነስቶም ሄደ እንዲሁም ኤሳው ብኩርናውን አቃለላት ወገኖቼ እንደዚህ ነው ያቃለላት በምግብ ምክንያት ነው ያቃለላት ኤሳዊ እግዚአብሔር ስም ይጠራበት ነበር አሁን ግን በላ ጠጣ የኃጢአትን እንጀራ በላ የርኩሰትን መጠጠጣ የእግዚአብሔር ረድኤት ከሱ ራቀ ለተሻለችው ለያይቆብ ተሰጠች ከሳኦል መንፈስ ራቀ ለእሴይ ልጅ ለኤፍራታው ለትንሹ በላቴና ለዳዊት ስልጣን ተሰጠች እግዚአብሔር ይችላል እግዚአብሔር ያደርጋል ዛሬም እኛ በምንሰማው የእግዚአብሔር ቃል አሁን ቅዱስ ጳውሎስ እንደነገረን ኤሳው እኮ ከዛ በኋላ ይላል ዕብራውያን 12 17 ላይ ብኩልናውን ከሸጣት በኋላ ከዚያ በኋላ እንኳ በረከቱን ሊወርስ በወደደ ጊዜ እንደ ተጣለ ታውቃላችሁና በእንባ ተግቶ ምንም ቢፈልገው ለንስሐ ስፍራ አላገኘምና ይላል ለንስሐ ስፍራ የማይገኝበት ጊዜ አለ ክርስቲያኖች የዲያብሎስ ፈተና ሄ ነው የፈታኙ ፈተና ሄነው ነው በምግብ ነው በሆድ ነው በእንጀራ ነው በገንዘብ ነው ስንቶች ለጣዎት ሰገዱ ስንቶች በሟርተኛ ቤት ሄዱ ስንቶች ጨሌጣ ቤት ሄዱ ስንቶች ውቃቤ ቤት ተንበረከኩ ስንቶች በተራሮች ሰገዱ ስንቶች በወንዝ ዳር ተንበረከኩ እግዚአብሔር ናቃቸው ተጸየፋቸው በረከቱን ከነሱ ላይ አነሳ አንተ የኦርቶዶክስ ልጅ ስማ ዛሬ በረከቱ ካንተ ላይ እንዳይነሳ እንደ ኤሳው ካንተላይ ላይ እንዳይነሳ አንቺ የተዋዱ ልጅ ስሚ እንደ ኤሳው ከቤቱ እንዳትወጪ ርቀሽም እንዳትጠፊ በንስሐ እንኳ ብትመለሺ እምትቺበት ሰዓት እንዳታጪ ጨለማ እንዳይሆንባችሁ ተጠንቀቁ በሶዶም መሸባት ነው የሚለው ዘፍጥረት ምዕራፍ 19 ቁጥር አንድ ላይ በሶዶምና በገሞራ መሸነኩ የሚለው ሶዶምና ገሞራ ርኩሰታቸው በስቶ ለንስሐ ጊዜ አላገኙም ይመሽብሃል ዛሬ ተመለስ ይመሽብሻል ዛሬ ውጪ ከሆድ ውጡ ከሲጋራ ውጡ ከጫቱ ውጡ ከሀሽሽ ጡ ከጥንቁልና ውጡ ከቃልቻ ውጡ ከዘራም ልኮ ውጡ ከሀሜት ውጡ ከክፉ ንግግር ውጡ ይህ ቃለ ካህናት ይህ ቃለ መምህራን ይህ ቃለ ምእመናን ይህ ቃለ ሁሉም ነው እግዚአብሔር የሁሉም ማምላክ ነውና ኤሳው እኮ በስሙ የሚጠራ የዛ የኢሳቅ ልጅ ነበረ በቃል ኪዳን የተወለደ ነበረ እግዚአብሔር ግን መንፈሱን ከሱ አነሳ ከአንተም እንዳያ ብታነሳ ብትጮ ዝም ልሃለሁ ጆሮን ይዛለሁ እንዳለ ዝም እንዳይልህ አንችንም ዝም እንዳይልሽ በሶዶም ሰዓት እንዳትነዱ በገሞራ ዲን እንዳትለበለቡ ዛሬ ውጡና የሱ ሆኑ እግዚአብሔር ኤሳውን ተጸየፈው የአይቆብን ወደደው ኤሳውን ጠላው የአይቆብን አፈቀረው እግዚአብሔር ይውደዳችሁ እግዚአብሔር ከእናንተ ጋር ይሁን ዛሬ እንደ ኤሳው ብዙዎች ለክርስቶስ መስቀል ጠላት አልሆኑም በሆድ ምክንያት ለመቤታችን ጠላት አልሆኑም በእንጀራ ምክንያት መላእክትን አልጠሉም በዓለማዊ ርኩሰት ስለ አንድ መብል አለ ሐዋርያው ጳውሎስ ፊልጵስስ 3 18 የእግዚአብሔር ቃል የነገረን ብዙዎች ለክርስቶስ መስቀል ጠላቶች ሆነው እንደሚመላለሱ ብዙ ጊዜ ደግሞ ስለ እነሱ እንደነገረን አሁንም ደግሞ እያለቀስኩ ላለው ይላቸዋል ያስለቅሳል እኮ የአንዳንዶቹ ታሪክ ያስነባል እኮ የአንዳንዶቹ ታሪክ የኤሳው ታሪክ እኮ ወጥቶ ሲሄድ ከእግዚአብሔር ሲለይ የአዴማስ የተባለ የሆድ ተገዢ የእንጀራ ተገዢ ከቅዱስ ጳውሎስ ጋር አብሮ እያገለገለ ፊቴ ይቅላ ሆዴ ይሙላ ብሎ ዴማስ ይህንን አለም ተከትሎ ትቶኝ የዳለ ጳውሎስ እያለቀሱ ላለሁ አለ ፊልጵስ ውስጥ 19 መጨረሻቸው ጥፋት ነው ሆዳቸው አምላካቸው ነው ክብራቸው በኖራቸው ነው አሳባቸው ምድራዊ ነው ይላል አስደንጋጭ ነው ክርስቲያኖች ለዚህ ነው የመጀመሪያው ፈተና በእንጀራ ምክንያት የሆነው በእንጀራ ምክንያት አንዳንድ ሰዎች ልብላ ልጠጣ ምንድን ነው ነገ ሞት አለሁ ይላሉ ይላል ይህም ቃል በአንደኛ ቆሮንቶስ 1532 ቅዱስ ጳውሎስ የኤፒክረስን ፍልስፍና የሌሎችንም ፍልስፍና እያመጣ ብሉ ጠጡ ነገ ስለምትሞቱ እንዳሻችሁ ነው የሚለውን ከንቶ ሐሳብ ይቃወማል ስለዚህ እግዚአብሔር ይናገራል እንደ ይሁዳ ለሰላሳ ብር አሳልፋችሁ እንዳሰጡት ተጠንቀቁ ማቴዎስ 26 15 ምልስ ሰጡኝ ትወዳላችሁ አላቸው ይሁዳ እነሱም ሰላሳ ብር መዘኑለት 30 ብሩን ተቀብሎ ጌታን ሸጠ ዛሬም በኦርቶዶክስ ክርስቲያን ውስጥም ያለን ካህናት ምእመናን ለዓለማዊ ዝና ለገንዘብና ለርኩሰት ለእንጀራና ለሁድ ብለን ኦርቶዶክስ ተዋዶን ቤተክርስቲያን አናሳድ ፍራት አናሰድባት ለስልጣን ብለን አናሰድባት ለህጉን ንገዛ የእግዚአብሔር ትእዛዝ ምን እንደሆነ እንይ አለዛ እግዚአብሔር እንደ ኤሳው በረከቱን ከሁላችሁ ላይ ያነሳል ስለዚህ ብዙዎች ወደ እግዚአብሔር ቤት ወደ መንግሥተ ሰማያት መግባት አልቻሉም ምክንያቱም ሁሉም ምክንያት ይሰጡ ጀመር አለ ቅዱስ ሉቃስ በወንጌሉ ሲጽፍ የጌታን ነገር በምዕራፍ 14 ቁጥር 18 ጀምሮ እስከ 2 ስትመለከቱ ሁሉም በአንድነት ያመካኙ ጀመር ይላል አንዱ መሬት ገዝቻለሁ አለው ተከተሉኝ ሲላቸው ጌታ መሬት ገዝቻለሁ ልፈትነው ነው ሌላው ይቅር በለኝ አልከተልህም አዎ ሌላው ደግሞ ምን አለ አምስት ጥማድ በሬዎች ገዝቻለሁ አለ ስለ ገንዘብ ነው የሚያወሩት አምስት ጥማድ በሬ እነሱን ዛሬ ፈተናቸዋለሁ እስቲ እንዴት አይነት መሪዎች እንደሆኑ በርሻያቸዋለሁ ስለዚህ ይቅር እንድትለኝ ለምንሃለሁ አልከተልህም አለው ሌላው ደግሞ አይ ገና ሁ ሚስት ማግባቴ ነው ከጫጉላ ቤት ነው ያለሁትና ቆይ ቆይስቲ አሁን አልከተልህም አለ እንደዚህ ነው የዓለም ነገር የመጀመሪያው ፈተና የእንጀራ ጉዳይ አያችሁት ኤሳውን ከብኩርናው ያወረደው ነው የእግዚአብሔር ስም በሱ እንዳይጠራ ያደረገው ነው ወገኖቼ አንዱ ፈተና ይሄ ነው ስለዚህ መጀመሪያ የምትጠነቀቁት ስለሆድና ሆድና ስለ እንጀራ ነው ሆድና እንጀራ የእግዚአብሔርን ክብር ያሳጣሉ ስለዚህ ይህንን የእግዚአብሔር ቃል የሰማችሁ ሁሉ እግዚአብሔር በረድኤት ከእናንተ ጋር ይሁን የድንግል ምልጃ አይለያችሁ ነገ በአስራ ሁለተኛው ቀን ትምህርታችን ከዚሆነ የምንቀጥለው ረቂቅ ሚስጥር አለው እሱም ደግሞ ነገ እንሰማለን አቤት ደስ ይላል የእግዚአብሔር ቃል አዎ ስንሰማው ደስ ይላል ስንናገረውም ደስ ይላል ይህንን የእግዚአብሔር ቃል እናንተ ደግሞ ለሌሎች አድርሱ አስተላልፉት ሼር አርጉ ላይክ አድርጉ አዲስ የምትገቡ ሁልጊዜ ደግሞ ሰብስክራይብ ባደረጋችሁ ጊዜ ሁልጊዜ ወደ እናንተ ይቃል ይመጣል በየለቱ የእግዚአብሔርን ቃል እንስማ አንዱ ምግብ እሱ ነው እና ያለን ነገ ስለዚህ እንደ ኤሳው በኩርናውን የሸጠ እንደ ዴማስ የሚኮበልል እንደ አዳምና እንደ ይዋን በፈታኙ እባብ እንዳትታለሉ ዛሬ የእግዚአብሔርን በረከት ብቻ ፈልጉ ልንገራችሁ እግዚአብሔር ይችላል ሁለቱን አሳምስቱን እንጀራ ማበረከት ይችላል አለቱን ሰንጥቆ ውሃ ማውጣት ይችላል በምድረ በዳ መና ማዝነብ ይችላል ሕይወት ምድረ በዳ ቢሆን እግዚአብሔር ቤትን ይሞለዋል ስለዚህ በፍጹም ገንዘብ ለማግኘት የረከሰ ነገር ውስጥ እንዳትገቡ ተጠንቀቁ ከጠንቋይና ከቃልቻ ልቻ ከንቱ ሀሳብ ራቁ ቀጥታ ሴጣኖስ ወደሱ ወደ እሱ መጥቶ ፈተነው ብዙ ሰዎች ግን ራሳቸው ሄደው ጠንቋይ ቤት ይፈተናሉ ለቃልቻ ራሳቸውን ሰጥቶ ይፈተናሉ ይህ ትምህርት ድንገት የሚሰሙ በዚች ምድር ላይ ያሉ በዩቱብ በሶሻል ሚዲያ ያሉ ሰዎች ዝሙትን ርኩሰትን ሰውን መስደብን ማማትን ክፉ ነገሩን ገንዘብ ለማግኘት ብለው የሚያስተላልፉ ሳይሞት ሞተ ብለው ሳት ሞት ከሊት ሞተች ብለው ይሄን ሁሉ የሚሰሩ ሰዎች ኤሳው ንስሐ ለመግባት እንኳ ጊዜ አላገኘም ይላልና ንስሐ ገባለሁ ብላችሁ አስባችሁ ከሆነ አትገቡም ሞት ድንገት ይመጣል መቅሰፍት ድንገት ይወርድባችኋል የዛን ጊዜ የሚያድናችሁ ማንም የለም ስለዚህ ዛሬ እግዚአብሔርን ይቅር በለን ብላችሁ በዚች ችወት ውስጥ ተመላለሶ አለዚያ ግን ድንገት ይነጥቃል የሚያድንም የለም አምላክ ሆይ ይቅር በለን ራራልን በእናትም ልጃ በቅዱስ ጊዮርጊስ በረከት ረድኤት ጎብኘን የተከበራችሁ ክርስቲያኖች የሰማነውን በልቡናችን ያሳድር ልዑል እግዚአብሔር ይባርካችሁ ፊቱንም ያብራላችሁ የተባረከ የተቀደሰ ሕይወት ይኖራችሁ የሞቱትን ሁሉ ያጽድቅልን የታመሙትን ይፈውስልን በተለያየ ፈተና ያሉትን ይመልከትልን በረሃብና በቸነፈር የተያዙትን እግዚአብሔር ምረቱን ያዘንብላቸው አገራችንን ኢትዮጵያን ተዋህዶ ሃይማኖታችንን ኦርቶዶክስ እምነት ክርስትና ሕይወታችንን ከአጽራረ ቤተ ክርስቲያን ይጠብቅልን ኦርቶዶክሳውያን በመላው ዓለም ያላችሁ በኢትዮጵያ ምድር በኤርትራ ምድር በአረብ ምድር በአውሮፓ በአውስትራሊያ በአፍሪካ በአሜሪካ በሌሎችም ሁሉ ስፍራዎች ያላችሁ ሁላችሁ እግዚአብሔር የበረከት አምላክ መሆኑን አትዘንጎ ከሰማይ መና ያወርዳል ካለት ውሃ ያፈልቃል ያ አምላክ ከእናንተ ጋር ይሁን አሚን ሰላም ሁኑልኝ